بالاتن چمرو ሁሌም ለ24 ሰዓታት ክፍት የሆነ ባንክ መኖሩን ያውቃሉ ሳታረፍ ትራ መግባት አለባት ከዛ በፊት ግን ቼክ መመንዘር አለባት በዚህ ሰዓት ማይከፈት አትጨነቂ በኢትዮጵያ የመጀመሪያና ብቸኛ በሆነው የአቢሲኒያ ቨርቹዋል ባንኪንግ መመንዘር ትችያለሽ በኪሱ ያለውን ብር እንደያዘ ከተከተላቸው ነገ ባዶውን እንደሚቀራው ቆታል ባንክ እንዳስቀምጠው በዚህ ሰዓት ዝግ ነው ሐሳብ አይግባ በአቢሲኒያ ቨርቹዋል ባንኪንግ በማንኛውም ሰዓት ገንዘብህን ገቢ በማድረግ ወደ ጉዳይ መሄድ ይችላል ማይልከልሻለሁ አሁን ይደርስሻል ከውጭ ሀገር ከባንካችን ጋር በሚሰሩ ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በኩል የተላከላቸውን ገንዘብ በቨርቹዋል ባንኪንግ በቀላሉ እየተቀበሉ ነው ባንካችን አቢሲኒያ በአዲስ አበባና በበርካታ ከተሞች አዳዲስ ማዕከላትን እየጨመረ የባንክ አገልግሎቶችን ከመጪውም ጊዜ በላይ ተደራሽ ቀላልና ምቹ አድርጎልናል አቢሲኒያ የሁሉም ምርጫ